የድምጽ መስጫ ወረቀት ህትመት ከተጀመረ በኋላ ከእጩዎች ጋር የተገናኘ ለውጥ እንደማያስተናግድ ብሔራዊ ምርጫ ቦርድ አስታወቀ። ከስድስተኛው ሀገር አቀፍ ምርጫ ጋር ተያይዞ የእጩዎች ለውጥ አሊያም መተካትን የሚመለከት አቤቱታ ያላቸው ፓርቲዎች በአስቸኳይ አቤቱታቸውን እንዲያቀርቡ ቦርዱ ጥሪ አቅርቧል። የድምጽ መስጫ ወረቀት ቅደም ተከተል አጠናቆ ለህትመት ዝግጁ በማድረግ ላይ እንደሚገኝ ነው ያመለከተው። ከዚህ ጋርም ተያይዞ ፖለቲካ ፓርቲዎች ከእጩዎች ጋር የተገናኙ ማንኛውንም አቤቱታዎች በአስቸኳይ ማጠናቀቅ እንዳለባቸው የሚያሳስብ ጥሪ አቅርቧል። እንደ ቦርዱ ማሳሰቢያ ማንኛውም የእጩዎች ለውጥም አሊያም መተካትን የሚመለከቱ አቤቱታዎችና መሰል ጥያቄዎች ያሏቸው ፓርቲዎች ከረቡዕ ከሰዓት አንስቶ በሚቆጠር የ24 ሰዓት ጊዜ ውስጥ ማቅረብ ይኖርባቸዋል። የድምጽ መስጫ ወረቀት ህትመት ከተጀመረ በኋላ ከእጩዎች ጋር የተገናኘ ለውጥ አናስተናግድም ብሏል ብሔራዊ ምርጫ ቦርድ።